ትንሣኤ ማለት ምን ማለት ነው? ትንሣኤ ከመነጋገራችን በፊት አንድ ነገር ልታስታውሱና ልታውቁ የሚገባ ነገር ስለ መስቀል ማውራት አለብን። የአንድ ክርስቲያን ሕይወት መሰረቱና ማዕከሉ ምንድን ነው? መስቀል ነው። መስቀል ነው። እኔና እናንተ የተገኘንበት ታሪካችን የተጀመረው ቤት ነው። እስኪ በመስቀል ነው በሉ። እውነት ውሸት? ስለ ትንሣኤ ከማውራታችን በፊት ስለምን ማውራት አለብን? ስለ መስቀል ማውራት አለብን። ጌታችን ኢየሱስ ክርስቶስ በኃጢአት ምክንያት ምን ላለ ሰው? ለወደቀ ሰው፣ ለሞተ ሰው ወይም ከእግዚአብሔር ዓለም ለራቀና በኩነኔ ላለ ሰው ኢየሱስ ክርስቶስ ምን አለ? ሞተ። ቤት ሞተ? መስቀል ላይ ሞተ። ስለዚህ የእኛ ማዕከልና ሴንተር የታሪካችን ጅማሬ ያለው የት ነው? መስቀል ነው። መስቀል ነው። የክርስትናችን ደግሞ መደምደሚያ ማን ነው ካልከኝ፣ የክርስቶስ የኢየሱስ ትንሣኤ ነው። እጸልያለሁ በዚህ ቃል ካስተማርኳችሁ በኋላ የሞቱ ነገሮች ዛሬ ይነሳሉ። እስቲ ከጎናችሁ ያለውን ሰው የሞተ ነገር ዛሬ ይነሳል በለው። እስቲ ከጎናችሁ ያለውን ሰው በቤቴ ላይ ትንሣኤ ይሆናል በሉ። ድገሙና በሉ። እስቲ መስቀል የክርስትናችን መሰረትና ማዕከል ነው አይደል ያልኳችሁ? ክርስትና የጀመረው በመስቀል ሲሆን ክርስትና ፍጻሜ ደግሞ ያገኘው በምንድን ነው አልኩ? በትንሣኤ። እስቲ ከጎናችሁ ያለውን ሰው የክርስትና ፍጻሜ የተገኘው በትንሣኤ ነው በሉ። ድገሙና በሉ። እስቲ አንድ ሰው ጮሆ አሜን ይበለኝ። ኢየሱስ ክርስቶስ በኃጢአት ስለወደቀው ሰው ልጅ ዕዳ ለመክፈል ወደዚህ ምድር መጣ ይላል አይደል? ትንሣኤ ማለት ምን ማለት ነው? ትንሣኤ ማለት ምን ማለት ነው? አንደኛ እንደገና መነሳት፣ እንደገና መቆም፣ ካረጀ ነገር ውስጥ አዲስ ነገር መውጣት ብለን ከዚህ በፊት ተነጋግረናል። ትንሣኤ ማለት የተለየ አሰራር ነው። ትንሣኤ ማለት የተለየ አሰራር ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 42 ምን ይላል? እናንብበው እስኪ። ሰይጣን ምን ይጠላል ካላችሁ ይሄንን ስብከት ይጠላል። የሙታን ትንሣኤ ደግሞ እንዲህ ነው፣ በመበስበስ ይዘራል፣ ባለመበስበስ ይነሳል። በውርደት ይዘራል፣ በክብር ይነሳል። በውርደት ይዘራል፣ በክብር ይነሳል። አሜን አይባልም? በድካም ይዘራል፣ በኃይል ይነሳል። በፍጥረታዊ አካል ይዘራል፣ በመንፈሳዊ አካል ይነሳል። ፍጥረታዊ አካል ካለ መንፈሳዊ አካል ደግሞ አለ። ካሞን ሉካት እዩኛ እንዴ። ገበሬ ዘር ሲዘራ አይታችሁ ከሆነ ገጠር ላይ ቆሽሾ ምን ሆኖ ሌላ ጭቃ በጭቃ ሆኖ ላብ በላብ ሆኖ ተርቦ ብቻ እንድ እሺ አይታችኋል። አይ ገበሬ የሆነ ሲያርስ የገጠመው ሰው አለ? አሪፍ ሆኖ ነው የሆነ ቁንጣ ነገር የተቆራረጠ የተቦጫጨቀ ልብስ ለብሶ ነው ምን የሚለው የሚዘራው። በውርደት ይዘራል ሲባል አንድ ገበሬ ሽክ ብሎ ሱፍ አድርጎ ቆንጆ ነው ሄዶ አይደለም የሚዘራው። ማለት በውርደት በድካም ይዘራላል። ኢየሱስ በስጋ ለባሽ ሁሉ ላይ ምድር ላይ ተመላለው ሲዘራ ኢሳይያስ ምን ይለዋል? 53 እንወዶ ዘንድ ይላል ደንግባት የለውም ይላል። ኢየሱስ መጥቶ ሲመላለስ እንደዚያውን እንደገለጥኩላችሁ ገበሬ ነው፣ የሕማም ሰው ሆኖ ደዌን ምን የሚል የሚያውቅ ሰው ሲያየው የሚወደው ውበት እንኳን የለው፣ ደንግባት የለው፣ የተቀሰፈ ነው የሚመስለው። ካሞን ምን ያለ የተቀሰፈ ነው የሚመስለው። ለማን ነው የተቀሰፈው? ለማን ኃጢአት ነው የተቀሰፈው? ሙታን ትንሣኤ እንዲህ ነው አለ ጳውሎስ ለቆሮንቶስ ሰዎች፣ ባለመበስበስ ይነሳላል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ አንብብል፣ በኃይል። ከዚህ ምሽት ጀምሮ ነገራችሁ በኃይል ይነሳ። አሜን። ትዳራችሁ በኃይል ይነሳ። አሜን። ቢዝነሳችሁ በኃይል ይነሳ። አሜን። አገልግሎታችሁ በኃይል ይነሳ። አሜን። ያመነ ሰው ጮ አሜን። አሜን። እስኪ ከጎናችሁ ያለውን ሰው ያ ነገር ይነሳል በለው።
በመበስበስ ይዘራል ባለመበስበስ ይነሳል በውርደት ይዘራል በክብር ይነሳል በድካም ይዘራል በኃይል ይነሳል በፍጥረታዊ አካል ይዘራል በመንፈሳዊ አካል ምን ይላል በኢየሱስም ከዚህ ቤት ሳትወጡ ነገራችሁ ይነሳ አሜን አጠገባችሁ ያለውን ሰው ጀርባውን ምቱና ነገር ይነሳል በለው የሞተ ነገር ካለ ዛሬ ይነሳል በለው ለምጽፉ ሰዎች ትንሣኤ ማለት እግዚአብሔር ታላቅ ኃይሉን የገለጠበት ነው ካሙን ትንሣኤ ማለት አንድ ሰው ከተየቀ እግዚአብሔር ታላቅ ኃይሉን ምን ያለበት አንድ እዩኝ ስሙኝ በጌታችን ቃል ትንሣኤ ማለት እግዚአብሔር ታላቅ ኃይሉን የገለጠበት ምን አይነት ኃይል ስትለኝ ይሄ የምታየው ሰማይና የምታየው የኖርክ ያለው ምድር እግዚአብሔር በምድርና በሰማይ በታች ያሉትን ፍጥረታትን ካለመኖር ወደ መኖር ሲጠራ ከተጠቀመው ኃይል ይልቅ ኢየሱስን ከሙታን ያስነሳው ኃይል እሺ ከጎን ያለው ሰው ይበልጣል በለው አንተ እግዚአብሔር እኔና አንተ ግዙፍ ነው የምንለው ሰማይና ምድርን በምድር ያለውን ተራራውን ባህሩን ንገረኝ የብሱን ያለውን ሁሉ አምጥቶ ሲተክልና ሲያበጃጅ ከተጠቀመው ኃይል ይልቃል ኢየሱስን ከሞተበት ሲያስነሳ የተጠቀመው ኃይል ሞት ማለት የልሰው ልጅ ሁሉ ጠላት ነው ሞትን ሊያሸንፍ የቻለ አንድም ንጉስ የለም አንድም ኃያል ሰው የለም ሞትን አሸንፎ የተነሳ የሞትን ኃይልና ጣር አጥፍቶ የተነሳ ማ ብቻ ነው አንተ እኔን ስም ጥራስ ማ ብቻ ነው እጅ ከፍ አርግና ኢየሱስ በለኝ ድገምናስ ኢየሱስ በለኝ ኤፌሶን ላይ ሲናገር ምን ይላል ከኃይሉ የሚበልጥ የኃይሉን ምን ታላቅነት ከሁሉ የሚበልጥ በዚህ ድምጽ ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ክርስቶስን ከሙታን ሲያስነሳው ከምን ሲያስነሳው ጌታ ኢየሱስ ምስክሬ ነቢያት የተፈራረቁበት የናንተ የጸሎት ጉዳይ አገልጋዮች የተፈራረቁበት የጸሎታችሁ ጉዳይ ዛሬ ማታ በቤታችሁ ትዩ ሰማይ ይከፈታል አንድ ያመነ ሰው ጮ አሜን ይህም የልባችሁ አይኖች ሲበሩ የመጥራቱ ተስፋ ምን እንደሆነ ፖል እንዲያላችሁ ለኤፌሶን ቅዱሳን ይህም አለ የልቦናችሁ አይን ሲበራል ይሄ ምስጢር የሚገባ በፍጥረታዊ አይን አይደለም ቀድም ብያቸዋለሁ በፍጥረታዊ አይን አይደለም መንፈሳዊ ዓለም ላይ መንፈሳዊ አይኖች ምን ሲሉ ሲከፈቱ ዛሬ መንፈሳዊ አይኖቻችሁ ይብሩ አሜን የልቦናችሁ አይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው ክርስቶስንም ከሙታን ሲያስነሳው ካለቅነት ከስልጣንም ከኃይልም ከጌትነት ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ኢየሱስ ባደረገው ሥራ የብርታቱ ጉልበት ይታያል ሁሉንም ከእግሩ በታች አስገዛለት እዚህ ደግሞ ሁሉንም በሏል ሁሉንም ከእግሩ በታች አስገዛለት እንዲብየት ትንቢት ልናገር 2030 አመት የተወለድነው እድሜ ጀምሮ እላችን ላይ ሲጨፍርብን እላችን ላይ ሲጫወትብን የነበረ ዛሬ ከእግራችን በታች ይረገጣል እሺ ብሪክ ባለና ይረገጣል የምኑን ኃይል የኃይሉን ታላቅነት ምን እንድትሉ እንድታውቁ እግዚአብሔር ኢየሱስን ሲያስነሳ ከምኖች ይላል ከኃይላት ከስልጣናት ካለቆች ከገዢዎች ከጌቶች በላይ በኢየሱስም ይሄ መንፈስ ያገኛችሁ አሜን ጌታ ምስክሬ ዛሬ ከዚህ ቤት ስትወጡ እንደሌላ ሰው ተቀየራላችሁ አሜን ያመነ ሰው ጮሆ አሜን ይበለኝ ኢየሱስ ማን ነው? የትንሣኤ ኃይል ምን ያደርጋል? የትንሣኤ ኃይል ስም ይቀይራል፣ ዝና ያወጣል።
አቤት አቤት። እሺ ከጎን ያለውን ሰው የትንሳኤ ኃይል ወለው ስም ይቀይራል፣ ዝናህን ያወጣል። እውነት ውሸት ኢየሱስን ስትቀበል ስምህ አልተቀየረም? የኔ ስሜ ተቀይሯል። ኢየሱስን ስቀበል፣ የትንሳኤው መንፈስ ስቀበል፣ አንደኛ ስሜ ተቀየረ፣ ዝናዬ ወጣ። ይሄ መንፈስ ዛሬ ውስጣችሁ ይግባ። ለምጽፉ ሰዎች አንደኛ ትንሳኤ ኃይል ታላቅነት ሲገለጥ ምን ይሆናል? ስም ይቀየራል፣ ዝና ምን ይላል ይወጣል። ሁለተኛ በሰማይ ስፍራ ትቀመጣለህ። አሜን። የአድራሻ ለውጥ ይሆናል ማለት ነው። አሜን። ልክ ኢየሱስ ክርስቶስ የሞትን ጣር አጥፍቶ ሲነሳ የአድራሻ ለውጥ ነው ያደረገልን። እውነት ውሸት? ልክ ነኝ ወይ? የት ሄዶ አስቀመጠ? ንገረኝ። በአብ ቀኝ በሰማይ ስፍራ ምን አደረ? ሄዳችሁ ኤፌሶን ምዕራፍ 2ን አንብቡ። ጳውሎስ በሰማያዊ ስፍራ አስቀመጠን በአብ ቀኝ ይላል። ማንም አልተቀመጠም። ሄሎ፣ ስንት ንጉስ መቀመጥ የሚፈልግበት አንቱ የተባለ ሰው መቀመጥ በሚመኝበት መንፈሳዊ ዓለም ላይ እግዚአብሔር እንዲሁ ኢየሱስን ከሙታን በማስነሳት ብቻ በትንሳኤው ኃይል ብቻ በአብ ቀኝ ሄደን ምን አለ? እስቲ ከጎን ያለውን ሰው የኔ አድራሻ በአብ ቀኝ ነው በለው። የትንሣኤ ኃይል ስፍራን፣ አድራሻን፣ ደረጃን ይቀይራል። ዝቅ ላይ ከፍ ይላል። የወረደ ይወጣል። ያዘነ ምን ይላል? ሶስተኛ ከሁሉ ከእግሮቹ በታች ምን አሉለት? ተገዙለት ይላል። ይሄ የትንሣኤ ኃይል ነው ያደርገው። ይህንን የሚያደርገው ሁሉ ከእግሩ በታች ምን አሉለት? ተገዙለት። ኢየሱስ ሞትን አሸንፎ ሲመጣ ሁሉ ከእግሩ በታች ተገዛ። ለዚህ ነው እባቡና ጊንጡን ትረግጡ ዘንድ አለ ያለው። ምንን ሰጣችሁ ይላል። ለዚህ ኢየሱስ ከሙታን ሞትን አጥፍቶ ሲነሳ የትንሣኤ ኃይል በእኛ ላይ ምን አደረገ ሲባል በሴጣን በሉሲፈር ወይም በዚህ ዓለም ገዢ ላይ ከእኛ በታች ከእግራችን በታች እንዲረገጥ ምን ተሰጠን? ስልጣን ተሰጠን። ስልጣን ተሰጠን። እስኪ ይችን ልናገር። የትንሣኤ መንፈስ ምን ያደርጋል? መጽሐፍ ያዛችሁ ሮሜ መጽሐፍ አውጡልኝ እናንብቦስ። ምዕራፍ 8 ቁጥር 11 እቺ ተናግሬ ልጨርስ። የትንሣኤ መንፈስ ምን ያደርጋል? ነገር ግን ይላል ፖል ለሮም ሰዎች ሲጽፍ እንዲህ አለ፣ ነገር ግን ኢየሱስ ክርስቶስን ከሙታን ያስነሳው እርሱ መንፈስ በእናንተ ዘንድ ቢኖር፣ ኢየሱስ ክርስቶስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጣል። የኢየሱስ የትንሣኤው መንፈስ ምን ያደርጋል? ይህንን ይዛችሁ ዛሬ ለሊት ጸልዩ። ይሄ አሁን የምናገረውን ቃል ይዛችሁ ይኸው እዚህ ጋር ሶስት ነገር ይናገራል። አንደኛ የትንሣኤው ስሙ፣ ትንሣኤ ማለት ንግግርና ቃላ ሳይሆን ኃይል መግለጥ። እውነት ውሸት ንገሩኝ። ትንሣኤ ማለት ኃይል መግለጥ ንግግርና ቃላት ጨዋታ አይደለም። ለዚህ ነው ፖል ወደ እናንተ እኔ ስመጣ አላቸው በሚያባብልና በቃላት ብልጫ አልመጣሁም አለ። ኃይልን በመግለጥ ነው አለ። ኃይልን በመግለጥ ነው። ከዘፍጥረት እስከ ራእይ ፓ የሚል የሚያስተምሩ ሰዎች አሉ። ኃይል ግን መግለጥ አይችሉም። ጌታ ኢየሱስ ክርስቶስ ለዚህ ነው ኃይልን ሳትቀበሉ ከኢየሩሳሌም ምን አትበሉ አለ፣ አትውጡ አለ። ኃይል ስትቀበሉ ሙታን ይነሳሉ፣ ሽባዎች ይተረጡ፣ ዕውሮች ዲዳዎች ይናገራሉ፣ ተአምራቶች ይሆናሉ አለ። ፕሊስ ባካ፣ ትንሣኤ ማለት የንግግር ጨዋታ አይደለም፣ መንፈስ ነው። አንደኛ ይሄ አሁን ሮሜ ምዕራፍ 8 ላይ ያለው ስሙ፣ አንደኛ ለሚሞተው ህይወት ሰውነታችሁ ምን ይሰጣል? ህይወትን ይሰጣል። የትንሣኤ መንፈስ አንደኛ ምን ያደርጋል? ህይወትን ይሰጣል። እስኪ አጠገባችሁ ያለው ሰው ሞቷል ያልከውን ነገር በሉስ፣ ዛሬ ማታ ህይወት ያገኛል፣ ህይወት ይሰራል። እንዲህ ብዬ ልመርቃችሁ፣ ከዚህ ቤት ሳትወጡ የሞተው ነገር ዛሬ ትንሣኤ ይሆንለት። አረ አንድ ሰው ጮሆ አሜን ይበለኝ። አንድ ሰው ጮሆ አሜን ይበለኝ። ምን ማለት እንደሆነ ታውቃላችሁ? ለሚሞተው ህይወትን ይሰጣል ማለት ለታመመው፣ ለተበላሸው፣ ለሞተው፣ ለወደቀው ምንን ይሰጣል ማለት ነው? ህይወትን ይሰጣል። መንፈስን ትልካል አይደል የሚለው መዝሙረኛው ላይ ይፈጠሩማል አለ።
የምድርንም ፊት ምን ትላል? ታድሳላል። መንፈስ ይመጣ ምን ይመጣል ማለት ነው? ታድሶ ወይ ላይፍ ይመጣል፣ ህይወት ይመጣል። ሁለተኛ ሞትን ያጠፋል። ለምጽፉ ሰው የሞተ ሰው ወይ ልጅ የሞተ ነገር ካለባችሁ እርግጠኛው ነኝ ልንገር፣ ትምርት ሞቶ ከሆነ፣ አገልግሎት ሞቶ ከሆነ፣ የውጪ በር ሞቶ ከሆነ፣ ፋይናንስ ሞቶ ከሆነ፣ ዛሬ ከዚህ ቤት ሳትወጡ የእስራኤል አምላክ እግዚአብሔር ምስክሬ ነው፣ በእናንተ ላይ ያለው የትንሣኤ መንፈስ ሞትን ኃይል ያጠፋል። እስኪ አንድ ሰው ጮ አሜን በለኝ። ሞት የሰው ልጆች ሁሉ ጠላት ነው። ሞት የተሸነፈው መቼ እንደሆነ ታውቃለህ? በትንሣኤ ብቻ። እውነት ውሸት? ሞት ያላሸነፈው ሰው አለ? አለ የተባሉ ጀግኖችን አልቀበርናቸው? ከረገጣችሁት መሬት ስር ስንቱ ተቀበር? ሞትን ያሸነፈ ማ ብቻ ነው? ኢየሱስ ብቻ ነው። ሞት የሰው ልጆች ሁሉ ጠላት ነው። ሞት ከትንሣኤ መንፈስ በቀር የሚያጠፋው የለም። ዛሬ በቤታችሁ ላይ፣ በሕይወታችሁ ላይ፣ በትዳራችሁ ላይ፣ በአገልግሎታችሁ ላይ ይኸው ስሙ፣ የትንሣኤ መንፈስ ሞትን ብቻ አይደለም የሚነቅለው፣ ደጋግመ ከምትወርቅበት ኃጢአት ዛሬ ነቅሎ ያወጣሃል። አሜን ብትል ይሻላል። እሺ እንዲህ በሉ፣ ዛሬ ማታ በሉ፣ በእኔ እጅ በሉ፣ የሞተ ይነሳል። እኔ በመንፈስ ዓለም በዚህ በስፒሪት ዓለም መጥራት አምናለሁ። ሰማይ ሲጠራ ነው የመጣው። ካልጠራ የሚመጣ ነገር የለም። ጥራ፣ ዛሬ ጤና ከሆነ ጥራ፣ ፋይናንስ ከሆነ ጥራ፣ ሚስት ከሆነች ጥራ፣ ባል ከሆነ ጥሪው፣ ይመጣል፣ ቀጥሎ ይመጣል። እድሜሽ እንዳይል ማይመጣ ነገር የለም። ሄይ ዘራፍ ቹራ ጋሳ ታራ፣ የትንሣኤ መንፈስ ሶስተኛ ምን ያደርጋል? ያነሳል። ምን ለማድረግ? ሕያው ያደርጋል ማለት ያነሳል ማለት ምን ማለት መሰለህ? ለመውረስ ያነሳሃል። ካሌብ ላይ የነበረው ስፒሪት እኮ የትንሣኤ ስፒሪት፣ እንውጣና እንነሳና እንውረስ ያለው። ማሸነፍ እንችላለን እንደ እንጀራ ይሆኑልኛል ያለው በምን ስፒሪት ነው? በትንሣኤ ስፒሪት። ስለዚህ ይሄ የትንሣኤ ስፒሪት ውስጥ ሲገባ ኦልሬዲ ምን የሆነ ነገር፣ የሞተ ነገር ምን ይላል? ይነሳል። መቆም ያልቻለው ነገር ምን ይላል? ይቆማል። እወርሳለሁ ያልከውን ነገር ምን ማድረግ ትችላለህ? መውረስ ትችላለህ። አንድ ሰው ጮሆ አሜን ይበል። አንድ ሰው ጮሆ አሜን ይበል።